የብሪጅ ኤጁኬሽናል ቲዩብ ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት ተገባለሁ። ውድ ተማሪዎች በዛሬው ትምህርት ይዤላችሁ የቀረብኩት ዩኒት 2 ፓርት 4 ይሆናል። በዛሬው ፓርት 4 ይዤላችሁ የቀረብኩት ርዕስ ኮንሲኩዌንስ ኦፍ ክላይሜት ቼንጅ። ይህ ርዕስ በመማሪያ መጽሐፋችሁ ላይ ከገጽ 46 እስከ 49 ታገኙታላችሁ። ውድ ተማሪዎች ይህን ትምህርት ከተማራችሁ በኋላ ከእናንተ ምንድን ነው የሚጠበቀው? በዋነኝነት ይህ ትምህርት ስትማሩ ኦብጀክቲቭ ይኖረዋል። ስለዚህ እናንተ በአቅማችሁ ማድረግ የምትችሏቸው ነገሮች አሉ። የአየር ንብረት ለውጡን ሊያባብሱ የሚችሉ ማለት ነው። ቢያንስ ለአየር ንብረቱ ለውጥ መንስኤ ባለመሆን በተወሰነ መጠን ያን መጠን መቀልበስ የእያንዳንዳችን ኃላፊነት ሊሆን ይገባል። ወደ ትምህርቱ ስንገባ if the world continue to warm እንግዲህ ዓለማችን በጣም የሞቀ ሲሄድ የተለያዩ ፕሪዲክትድ የሆኑ የተቀመጡ ክላይሜት ሞዴሎች አሉ። ከነዚህ ውስጥ የተለያዩትን ቀጣይ እናያቸዋለን። ሞዴሎቹን ማለት ነው። where will most of the warming takes place የትኛው የዓለማችን ክፍል ነው በጣም የሞቀ የሚገኘው? ስለዚህ እነዚህን ነገሮች በቀጣይ ኮንሲኩዌንሱን በማየት የተለያዩ ሞዴሎችን እናያለን ማለት ነው። ሶ ኮንሲኩዌንስ ኦፍ ክላይሜት ቼንጅ የአየር ንብረት ተጽዕኖዎች። ውድ ተማሪዎች እንግዲህ ይህን ትምህርት ከተማራችሁ በኋላ ከእናንተ ምን ይጠበቃል? 1. ኤግዛማይን ዘ ኢምፓክት ኦፍ ክላይሜት ቼንጅ ኦን ሂውመን ቢንግስ ኤንድ አዘር ላይፍ ፎርም እንግዲህ በሰው ልጆችና በሌሎች ህይወት ባላቸው ነገሮች ላይ የደረሰውን ተጽዕኖ ኤግዛማይን ማድረግ ነው። 1. 2. አሰስ ዘ ኢምፓክት ኦፍ ክላይሜት ቼንጅ ኦን ዘ ፊዚካል ፊቸርስ ሰች አስ ዋተር ኤንድ ፎረስትስ እንግዲህ በእጽዋቶችና በዓለማችን የውሃ ክፍሎች ላይ የደረሰውን ተጽዕኖ መመዘን ወይንም አሰስ ማድረግ ነው ማለት ነው። ስለዚህ ኮንሲኩዌንሱን በደንብ መረዳት ይጠይቃል ማለት ነው። ከነዚህ ውስጥ የመጀመሪያው ኮንሲኩዌንስ ግሎባል ዋርሚንግ ነው። የዓለማችን የሙቀት መጨመር ወይም መሞቅ። ክላይሜት ሞዴል ፕሬዲክትስ የተለያዩ የክላይሜት ሞዴሎች ወይንም የክላይሜት ማሳያዎች ወይም ሞዴሎች እንደሚጠቁሙት the land area will warm more rapidly than the global average in the north high latitude in winter እንግዲህ ግሎባል አቨሬጅ የሆነ ቴምፕሬቸር አለን በዓለማችን ላይ በተለይም ይሄ ዊንተር ሲዝን ላይ ይሄ ግሎባል የሆኑ ቴምፕሬቸር ከላንድ አንጻር ስናየው የመሬት መሞቅ በጣም ከፍተኛውን ድርሻ ይወስዳል። ያ ማለት በጣም ከፍተኛ ነው ማለት ነው። ስለዚህ ላንድ ኤሪያ ዊል ዋርም ሞር ራፒድሊ የመሬቱ ክፍል በከፍተኛ ሁኔታ ይሞቃል ማለት ነው። ምክንያቱም ሶሊድ ኦብጀክት ብዙ ጊዜ ከፍተኛ የሆነውን ሙቀት አብዞርብ ስለሚያደርግ ማለት ነው። From 2001 to 2006 greatest surface warming is occurred over the land mass of northern hemisphere ካናዳ and Russia እንግዲህ ከ2001 እስከ 2006 ከፍተኛውን የምድራችን ሙቀት የታየባቸው የመሬት ክፍሎች በተለይም ኖርዘርን ሄሚስፌር ላይ ካናዳ እና ራሽያ ይሆናሉ ማለት ነው። The dark green boreal forest of the high latitude absorb up to 3 times as much solar energy እንግዲህ በዚህ ጊዜ በተለይም ዳርክ ቦሪያል በጣም ዲፕ የሆኑ ግሪን ወይም አረንጓዴ የሆነ ቦሪያል ፎረስቶች በተለይም እነዚህ ኤሪያዎች ላይ የሚገኙ ፎረስቶች በከፍተኛ ሁኔታ ከፍተኛ የሆነውን ካርበን አብዞርብ አድርገዋል። ቴምፕሬቸር ራይዝስ እንግዲህ ቴምፕሬቸር በጣም ሲጨምር ኦርጋኒክ ማተር ኢን ዘ ሶይል ሹድ ዲኮምፖዝ አት አ ፋስተር ሬት እንግዲህ ቴምፕሬቸር በጣም ሲጨምር አፈር ውስጥ ያለው ኦርጋኒክ ማቴሪያሎች ያ ማለት ህይወት ያላቸው የሞቱ ኦርጋኒዝሞች በቀላሉ ቶሎ ይበሰብሳሉ ማለት ነው። ይህ ደግሞ adding more CO2 to the air ወደ ከባቢ አየር ከፍተኛ የሆነ ካርበን ዳይኦክሳይድ እንዲጨምር ያደርጋል። ምን ማለት ነው? እጽዋቶች በህይወት ያሉ ካርበን ዳይኦክሳይድ አብዞርብ ያደርጋሉ ምግባቸው ለመስራት ማለት ነው። ይሄ ውስጣቸው የቀረው ካርበን ዳይኦክሳይድ አፈሩ ላይ ሲበሰብስ የበሰበሰው ብስባሽ ወይም ሂውመስ ወይም ይሄ ኦርጋኒክ ማተር ወደ አትሞስፌር ካርበን ዳይኦክሳይዱን ሪሊዝ ያደርጋል ማለት ነው። ወይም ስለዚህ የካርበን ዳይኦክሳይድ አማውንቱ ይጨምራል ማለት ነው። ኤንድ አክሰለሬት ዘ ዋርሚንግ በዚህ ምክንያት የግሎባል ዋርሚንግ ወይም የአየር ንብረት ለውጡ ይባባሳል። እንዲሁም አፌክት ዘ ሄልዝ ዘ ሂውማን ሄልዝ ይሄ የሙቀት መጨመር አሁን ምን አፌክት ያደርጋል? አንደኛው ቴምፕሬቸሩ በጨመረ ቁጥር
ኦርጋኒክ ማተር በጣም የጨመረ ወይም ይሄ የእጽዋቶች ወይንም ህይወት ያላቸው ነገሮች ከሞቱ በኋላ የመበስበስ ቴንደንሲያቸው በጣም የጨመረ ካርበን ዳይኦክሳይዱ በመጨመር የሙቀት ሂደቱ እንዲጨምር ያደርጋል ማለት ነው። 2 አፌክት ሂውማን ሄልዝ። ይሄ ሙቀት መጨመር የሰው ልጆችን ጤና የጎዳ ይገኛል። በተለይም ይሄ ሙቀትን መሰረት አደረገና በጣም በከፍተኛ ቅዝቃዜ ከፍተኛ የሆነ ሞትና ህመም በምድራችን ላይ እየመረ ይገኛል። ስለዚህ ሁለተኛው አፌክት ሂውማን ሄልዝ። 3 ሞር ፍሪኩዌንት ድሮት ኤንድ አንፕሬዲክተብል ሬንፎል ኢን ዘ ሎ ላቲቱድ። ዝቅተኛ ላቲቱድ ወይም ይሄ ትሮፒካል ዞን አካባቢ ከፍተኛ የሆነ ድርቅና ያልተጠበቀ ወይም አንፕሬዲክተብል ሬንፎል ዝናብ ይከሰታል ማለት ነው። ስለዚህ ከፍተኛ የሆነ ድሮት ወይም ድርቅ እና አንፕሬዲክተብል ያልተተነበየ ወይንም በአጋጣሚ ከፍተኛ የሆነ ሬንፎል እንዲከሰት ያደርጋል። በተለይም ሎ ላቲቱድ ወይንም ትሮፒካል ዞን። ትሮፒካል ዞን ሲባል ከ0 ዲግሪ አንስታችሁ እስከ 23.2 ዲግሪ ኖርዝ እና ሳውዝ የሚገኝ ቦታ ነው ማለት ነው። ስለዚህ እነዚህ ቦታዎች ላይ ድርቅ በከፍተኛ ሁኔታ ይከሰታል፣ እንዲሁም ያልተጠበቀ ዝናብ እንዲፈጠር ያደርጋል ማለት ነው። የዓለማችን የሙቀት መጨመር። ስለዚህ እዚህ ጋር እንደምታዩት አንደኛ ቴምፕሬቸር ሲጨምር ኦርጋኒክ ማተር ዲኮምፖዚሽን ወይም መበስበስ ይጨምራል። ሁለተኛ የሰው ልጆች ጤና ይጎዳል። ሶስተኛ ከፍተኛ የሆነ ድርቅና ከፍተኛ የሆነ ዝናብ እንዲፈጠር ያደርጋል ማለት ነው። ግሎባል ዋርሚንግ እንግዲህ ኢን ፖላር ሪጅን ኤሪያ ኦፍ ዘ ወርልድ፣ በተለይ ፖላር ሪጅን ላይ ፖል ጫፍ ላይ የሚገኙ ቦታዎች ራይዚንግ ቴምፕሬቸር ፕሮዲውስ ዝናቡ የሙቀት መጠኑ በመጨመሩ ኮምፕሌክስ ኢንተራክሽን አማንግ ቴምፕሬቸር ፕሬሲፒቴሽን ኤንድ ዊንድ ፓተርን። ስለዚህ ይሄ የቴምፕሬቸር የፕሬሲፒቴሽን እና የዊንድ ፓተርኑ ይቀያየራል ማለት ነው። ስለዚህ ፖላር ሪጅን ለምሳሌ አንደኛው አንታርክቲካ ነው። አንታርክቲካ ላይ ሞር ስኖ ማይት አክቹዋሊ ፎል ኢን ዘ ዋርመር ኤር፣ በጣም ሞቃት በሆነው አየር ምክንያት ተገግር የነበረው በረዶ ይፈርሳል ወይንም ይቀልጣል ማለት ነው። አርክቲክ ላይ ደግሞ ስናይ አርክቲክ ሲ አይስ ድሮፕ ድራማቲካሊ ዲዩሪንግ ዘ ሰመር ኦፍ 2007 ኤንድ 2012። ስለዚህ አርክቲክ ላይ ደግሞ የሚገኘው የአርክቲክ ውቅያኖስ የውሃ መጠኑ በጣም ይቀንሳል ማለት ነው ዲዩቱ ግሎባል ዋርሚንግ። ሌላው እዚህ ጋር ዲያግራሙ እንደምታዩት ፖል ላይ ብዙ ጊዜ የምናገኛቸው እንስሳቶች እንደ ፖላር ቢር የመሳሰሉ እንስሳቶች ነው። እዚህ ጋር በበረዶ የተሸፈነው ስፍራ ላይ ነው የሚኖሩ። ይሄ በረዶ ከቀለጠ የነዚህ እንስሳቶች ህይወት አደጋ ላይ ይወድቃል ማለት ነው፣ ወይንም ይሞታሉ ማለት ነው። ሶ ሲ አይስ ኢዝ ፍሮዘን ሲ ዋተር ዛት ፍሎት ኦን ዘ ኦሽን ሰርፌስ ፎርሚንግ ኤንድ ሜልቲንግ ዊዝ ፖላር ሲዝንስ። እንግዲህ በተለይ ፖላር ሲዝን ላይ የፖል ላይ የሚገኙ ወቅቶች በተቀያየሩ ቁጥር የበረዶ መጠን የቀለጠ ወደ ውሃው ይገባል ማለት ነው። ሳም ፐርሲስት ይርስ አፍተር ይርስ ኢን ዘ አርክቲክ ፕሮቫይዲንግ ቫይታል ሃቢታት ፎር ዋይልድ ሰች አስ ፖላር ቤር። እንግዲህ ይሄ አርክቲክ አካባቢ የነዚህ የፖላር ቤሮች ወይንም የነጩ ድብ መኖሪያ አካባቢ ነበረ። በጊዜ ሂደት ግን ይሄ አየር ንብረቱ የተለወጠ በረዶ የቀለጠ ውሃ ውስጥ ይገባል። ስለዚህ እነዚህ ፖላር ቤሮች መኖሪያ ቀያቸውን ለቀው ወደ ተለያዩ ቦታዎች ማይግሬት ያደረጉና የሞቱ ይገኛሉ ማለት ነው ዲዩ ቱ ግሎባል ዋርሚንግ ኦር ሃይ ቴምፕሬቸር። ሁለተኛው ቼንጅ ኢን ፕሬሲፒቴሽን የዝናብ መጠን መለዋወጥ። as with temperature changes in precipitation will not be evenly distributed። እንግዲህ በዓለማችን ላይ ሙቀቱ በጣም የጨመረ ሲሄድ የዓለማችን የዝናብ መጠን በእኩል መጠን የተሰራጨ አይደለም። as some areas will tend to get more precipitation and other less። አንዳንድ ቦታዎች ከፍተኛ ዝናብ ያገኛሉ፣ አንዳንድ ቦታዎች ደግሞ ዝቅተኛ የሆነውን ዝናብ ያገኛሉ። since the middle of 20th century precipitation has እንግዲህ ከ20ኛው ክፍለ ዘመን አንስቶ የዓለማችን የዝናብ መጠን ኢንክሪዝድ ያደረገ ነው ከጊዜ ወደ ጊዜ። ኢንክሪዝድ ኦቨር ዘ ሚድ ላቲቱድ ኤንድ ሃይ ላቲቱድ ኤሪያስ ኦፍ ዘ ኖርዘርን ሄሚስፌር። ኖርዘርን ሄሚስፌር ላይ ወይም ይሄ የሰሜን ንፍቀ ክበብ አካባቢ የሚገኙ መካከለኛውና ከፍተኛ ላቲቱድ ያላቸው ቦታዎች የዝናብ መጠናቸው መጨመር፣ ለምሳሌ እነ አሜሪካ፣ ሩሲያ፣ ኢንግላንድ፣ ጀርመን፣ ቻይና፣ ጃፓን የመሳሰሉ ሀገሮች ማለት ነው። ዲክሪዝ ኦቨር ሰብ ትሮፒካል ላንድ ኤሪያስ፣ በተለይም ይሄ ሎ ላቲቱድ ያላቸው ኢትዮጵያን የመሳሰሉ አብዛኛው አፍሪካን የመሳሰሉ ስፍራዎች ወይም ይሄ ትሮፒካል ዞን ላይ የሚገኙ ሀገሮች የዝናብ መጠናቸው መቀነስ፣ እንዲሁም አን አፌክት ኦን አግሪካልቸር በዓለም ላይ ያለውን የግብርና ሁኔታን መቀነስ ላይ ተጽዕኖ አሳድረዋል ማለት ነው የዓለማችን የዝናብ ሁኔታ መለዋወጡ። ሌላኛው ሶስተኛው ሲ ሌቭል ራይዝ የዓለማችን ውቅያኖስ ከፍታ መጨመር፣ የውቅያኖሱ ከፍታ መጨመር። አስ ላንድ ቤዝድ አይስ ሺት እንግዲህ መሬት ላይ ያለው የበረዶ ግግር እና ይሄ ግሌሸር
retreats the ocean continue to expand and get warm። እንግዲህ የነዚህ መጠን የሸሸ ሲሄድ ወይም የቀለጡ ሲሄዱ የዓለማችን ውቅያኖሶች የሰፉና በጣም የሞቁ ይሄዱ ይገኛል። during the 20th century average global sea level rose by 17 ሴንቲሜትር። እንግዲህ በ20ኛው ክፍለ ዘመን አቬሬጅ ወይም አጠቃላይ የሆነው የዓለማችን የውቅያኖስ ክፍል በ17 ሴንቲሜትር ኢንክሪዝ አድርጓል ወይም ጨምሯል። ከ1900 እስከ 2010 ግሎባል ኢንክሪዝድ ባይ 90 ሴንቲሜትር። እንግዲህ ከ1900 እስከ 2010 ደግሞ የዓለማችን የሲ ሌቭል በ19 ሴንቲሜትር ጨምሯል። with the pace accelerating from 1990s onward። እንግዲህ ከ1990ዎቹ ጀምሮ የዓለማችን ሲ ሌቭል በከፍተኛ ሁኔታ የጨመረ ይገኛል ማለት ነው። resulted from melting glacier and ice sheets። so sea level rises resulted from melting glacier and ice። እንግዲህ የውቅያኖሱ ከፍታ መጨመሩ በዓለማችን ላይ ያለው የበረዶ መጠን በመቅለጡ ምክንያት የዓለማችን የውቅያኖሶች ከፍታ ጨምሯል ማለት ነው። ስለዚህ ይሄ ሶስተኛው ኮንሲኩዌንስ ኦፍ ክላይሜት ቼንጅ ይሆናል ማለት ነው። ሌላው አፌክቲንግ ፒፕልስ ሊቭ ኒር ኮስት ላይን አራውንድ ዘ ወርልድ። ለውቅያኖስ በጣም የቀረቡ ወይም በውሃ ዳርቻ ያሉ የዓለማችን ክፍሎች በጎርፍ የተጠቀለቁ ይገኛል ማለት ነው። አንደኛው ምክንያት ሲ ሌቭሉ መጨመር፣ ሌላኛው ዳሜጂንግ ኦፍ ኮስታል ኤኮሲስተም ሰች አስ ኮራል ሪፍስ። እንግዲህ የውሃ አቅራቢያ የሚኖሩ ህይወት ያላቸው ኦርጋኒዝሞች መሞትና መጥፋት። ሌላው ኮንታሚኔሽን ኦፍ ኮስታል ግራውንድ ዋተር ሰፕላይ ዊዝ ሳልት ዋተር። እንግዲህ ኮስታል አቅራቢያ የሚገኙ ወይንም የውሃ ዳርቻ ወይም የውቅያኖስ ዳርቻ የሚገኙ የከርሰ ምድር ውሃዎች በከፍተኛ ሁኔታ በውቅያኖስ ውሃ የተበከሉ ይገኛሉ ማለት ነው። ስለዚህ ሲ ሌቭል በዋነኝነት ያመጣቸው ይህ ሲ ሌቭሉ መጨመር ወይም ይሄ የበረዶ መቅለጥ በዋነኝነት የውቅያኖስ ውሃ ከፍ እንዲል ወይ መጠኑ እንዲጨምር በማድረግ የዓለማችንን ውሃ አቅራቢያ የሚኖሩ ሰዎች እንዲሞቱ እንዲፈናቀሉ አድርጓል። አንድ ሁለተኛ ውሃ አቅራቢያ የሚገኙ የእጽዋት ዝርያዎችና እንስሳቶች እንዲሞቱ ኮስታል ኢኮሲስተም ዳሜጂንግ፣ እንዲሁም ውሃ አቅራቢያ የሚገኘው የከርሰ ምድር ውሃ እንዲበከል አድርጓል ማለት ነው። አራተኛው ኢፌክት ኦን ኢኮሲስተም ምድራችን ላይ ያለው ስነ ምህዳር እንዲዛባ አድርጎታል ማለት ነው። የአየር ንብረት ለውጡ CO2 can be expected to act as fertilizer for some plants። ለአንዳንድ እጽዋቶች ካርበን ዳይኦክሳይድ እንደ ማዳበሪያ ነው። ካርበን ዳይኦክሳይድን ያፋፋቸዋል፣ ያሳድጋቸዋል። ለአንዳንዶች ደግሞ እድገታቸውን ይገታል። CO2 accelerate plant growth። የእጽዋቶችን እድገት በከፍተኛ ሁኔታ ይጨምራል፣ ምክንያቱም ፎቶሲንተሲስ እንዲካሄድ ስለሚያደርግ ማለት ነው። ኢንሳም ኢኮሲስተም ነገር ግን በአንዳንድ ስነ ምህዳሮች ሰርቴን ፕላንት ስፒሺስ አንዳንድ የእጽዋት ዝርያዎች ኩድ ቢከም ዶሚናንት ኤንድ አዘር አር ኤሊሚኔትድ። አንዳንዶች ደግሞ ይህን ተቋቁሞ ኤግዚስት ያደርጋሉ ይኖራሉ፣ አንዳንዶች ደግሞ በጭራሹኑ ይጠፋሉ፣ ይቃጠላሉ ወይም ይወድማሉ ማለት ነው። ኢንትሮፒካል ኤሪያስ በተለይም ይሄ ትሮፒካል ኤሪያ ብለን የምንጠራው የዓለማችን ክፍል ሞቃቱ የዓለማችን ክፍል ዲክሪዚንግ ኦፍ ክሮፕ ይልድ ዓመታዊ የግብርና ምርት ሰብል ምርት ይቀንሳል ወይ መቀነስ ታይተዋል ማለት ነው። ዲዩ ቱ ዋት ኢሚሽን ኦር ዘ ኢፌክት ኦን ኢኮሲስተም። ስለዚህ ትሮፒካል ኤሪያ ዲክሪዚንግ ኦፍ ክሮፕ ይልድስ የሰብሎች ምርት መቀነስ። ሃይ ላቲቱድ ላይ ደግሞ ሎንገር ግሮዊንግ ሲዝን ኤንድ አን ኤርሊየር ስኖ ሜልት። እንግዲህ ይሄ የካርበን ኢሚሽኑ በከፍተኛ ሁኔታ መጨመሩ ኢኮሲስተሙን አቃውሶታል ማለት ነው። የማለት ትሮፒካል ኤሪያ ላይ ዓመታዊ የምርት በሚሰበሰብበት ሰዓት የሚገኘው ምርት በጣም ትንሽ መሆን። ሃይ ላቲቱድ ላይ ወይም ትላልቅ ወይም እና አሜሪካ የተለያዩ አሜሪካ፣ ካናዳ፣ ራሽያ፣ ኢንግላንድ የመሳሰሉ ሀገሮች ላይ ደግሞ አዝርቶች ተዘርቶ የሚበቅሉበት ጊዜ በጣም ረጅም መሆኑ። ስለዚህ አንዱ ይሄ የኢኮሲስተሙ የክላይሜት ቼንጁ ኢፌክት ይሆናል ማለት ነው። እዚህ ጋር ስሉ ላይ እንደምታዩት ኢንተርሊንኬጅ ክላይሜት ቼንጅ ነው እንግዲህ የሚያሳየን። የተለያዩ እጽዋቶች አሉ፣ የተለያዩ እንስሳቶች አሉ። በእነዚህ ላይ ያለው ተጽዕኖ ነው። ቼንጅ ኢን ዘ ኢምፓክት ኦን ስፒሺስ ዲስትሪቢዩሽን ኤንድ ሂውማን ዌልቢንግስ የሰው ልጆች አኗኗርና የተለያዩ የእንስሳት ዝርያዎች ስርጭታቸውን የሚያሳየው ይሄ ክላይሜት ቼንጅ አንዱ ተጽዕኖ ዲያግራም ነው ማለት ነው። ውድ ተማሪዎች እንግዲህ እንዳጠቃላይ እንግዲህ ይሄ ኢሹ አቴንሽን የምንሰጠው ነው፣ ትኩረት የምንሰጠው በጣም በአንክሮ የምናየው ነው።
ኮንስኩዌንሱ በዋነኝነት እስካሁን ያልነው ያወራኋቸው ኮንክሉዥኑ ምንድን ነው? እስቲ እንየው። አንደኛ ግሎባል ዋርሚንግ የሙቀት እንዲጨምር ማድረግ ኢንክሪዚንግ ኢን አቨሬጅ ቴምፕሬቸር ኦፍ እርዝ ኒር ሰርፌስ ኤር ኤንድ ኦሽን። ሰከንድ ዴዘርቲፊኬሽን ስፕሪድ ኦቨር ሂውመን ሃቢታት ክሮፕላንድ ኤንድ ዌትላንድስ። ሰርድ ድሮት potential evaporation is greater than potential precipitation, which is moisture deficit in the soil. Fourth, a rise in sea level due to melting of glacier and leads to overflow of seawater. Fifth, shifting of the direction of global winds. Shifting of jet stream wind influence the normal position of global winds and disturbing rainfall distribution. Six, shifting of tropical zone. It is extends north and southward by not less than 1 degree. ስለዚህ የትሮፒካል ዞን መስፋት ወደ ላይ መምጣት ወደ ቴምፕሬት ዞን ቼንጅ ማድረግ። ኤክስፓንሽን ኦፍ ትሮፒካል ዲዚዝ ኢንክሪዝ ኢን ማሌሪያ ብሪዲንግ ግራውንድስ። እንግዲህ ነጭ ወባ ብለን የምንጠራዋለን። ይሄ የወባ ዝርያ መስፋፋት ኢቨን ኢፍ ዘ ኮልድ ክላይሜት ላይ ያለውና ሆት ክላይሜት ላይ ያለው የወባ መስፋፋት። ሎስ ኦፍ ባዮዳይቨርሲቲ ህይወት ያላቸው ነገሮች መሞት። ኢንክሪዚንግ ቴምፕሬቸር ሊድስ ቱ ሙቭ ስፒሺስ ቱ ኩለር ሃቢታት ኦር ዳይ። እንግዲህ አንዳንድ እንስሳቶች ወደ ቀዝቃዛው አካባቢ መሄድ ወደ ቀዝቃዛው አካባቢ ሲሄዱ በዋነኝነት ላይፋቸው ሰስቴን ለማድረግ ወይም ለማስቀጠል ነው። ምን ማለት ነው? የሚኖሩበት አካባቢ በጣም ከሞቀ ቀዝቃዛ ወደሆነ አካባቢ ሽፍት ያደርጋሉ ማለት ነው። ሲ ዋተር is become more acidic, it kills coral reef. እንግዲህ የውቅያኖስ ውሃ በጣም አሲዲክ መሆኑ ይሆናል። እነዚህ ኮንስኩዌንስ ኦፍ ክላይሜት ቼንጅ ተብለው ይጠራሉ። Future impact on our climate system has been summarized from the 2030 fifth assessment report of IPCC as follow. እንግዲህ የወደፊቱ አስፔክት ወይም የወደፊቱ ተጽዕኖ ምን ይመስላል የሚለውን 2013 ላይ አምስተኛው የአይፒሲሲ ኮንፈረንስ ላይ የተቀመጠ ነው። ያ ማለት ኢንተርፓናል ክላይሜት ኮንፈረንስ ላይ የተቀመጠ ነው። ክላይሜት ድራይቨን ቼንጅስ ኢን ስፒሺስ ዲስትሪቢዩሽን አፌክት ሂውመን ዌልቢንግ ቦዝ ዳይሬክትሊ ኤንድ ኢንዳይሬክትሊ። እንግዲህ በዛ አሰስመንት ላይ ወይም በዛ ኮንፈረንስ ላይ የተቀመጠው የሰው ልጆች በቀጥታም በተዘዋዋሪ የአየር ንብረት ለውጡ በከፍተኛ ሁኔታ የጎዳቸው ይገኛል የሚል ነው። ለምሳሌ ዳይሬክት ኢምፓክቱ ኢመርጀንስ ኦፍ ዲዚዝ ኤንድ ቼንጅ ኢን ፉድ ሰፕላይ፣ የምግብ አቅርቦት መለዋወጥና የተለያዩ በሽታዎች መፈጠር። ኢንዳይሬክትሊ ደግሞ ዲግሬዲንግ ኢኮሲስተም ሄልዝስ፣ እንግዲህ የስነ ምህዳር ህይወት ወይም ጤና የስነ ምህዳር ጤና መቃወስ ያመጣል የሚል ነው ማለት ነው። ውድ ተማሪዎች እንግዲህ እንዳጠቃላይ እዚህ ጋር እንደምታዩት ሳም ኢፌክት ኦፍ ክላይሜት ቼንጅ እንግዲህ በስዕል እንዲህ አድርገው አስቀምጦላቸዋል። የመጀመሪያው ፋርም ዲስፐሬት፣ ኢንሹራንስ ብሮከር፣ ራይዚንግ ቴምፕሬቸር፣ ሞር ኤንድ ዎርዝ ስቶርም፣ ሞር ኤንድ ዎርዝ ፎረስት ፋየር፣ ሞር አኒማል ኤክስቲንክሽን፣ ሂት ክራምፕስ፣ ሂት ኤግዞሽን፣ ሂት ስትሮክ፣ ሞር ሄልዝ ሪሌትድ ኢልነስ ብለን የምንጠራቸው ናቸው። ሞር ኤንድ ዎርዝ ድሮትስ፣ ከፍተኛ የሆነ ድርቅ፣ ራይዚንግ ሲ ሌቭል፣ የውቅያኖስ ውሃ ከፍታው መጨመር፣ ኢኮኖሚክ ሎስ፣ የኢኮኖሚ መቃወስ ዋነኛ ምክንያቶች ይሆናሉ ማለት ነው። ስለዚህ ኢኮኖሚክ ሎስ ኤንድ ሞር ሄልዝ ሪሌትድ ፕሮብለሞች ከነዚህ ጋር የተያያዘ ነው ማለት ነው። ስለዚህ እነዚህ እንዳጠቃላይ ክላይሜት ቼንጅን የሚያመጡ ፋክተሮች ናቸው ማለት ነው። ፋርመርስ ዲስፐሬት፣ የገበሬዎች መፈናቀል፣ በሚያገኙት ምርት አማውንት ማነስ። ኢንሹራንስ ብሮከር፣ እንግዲህ ኢንሹራንስ የሚሰጡ ወይም ዋስትና የሚሰጡ ተቋማቶች መከፋፈል፣ የዓለማችን የሙቀት መጨመር፣ ከፍተኛ የሆነ አውሎ ነፋስ መከሰት፣ ሰደድ እሳት መብዛት፣ የእንስሳቶች መጥፋት ወይም መሞት፣ ሙሉ ለሙሉ ከምድረገጽ መጥፋት፣ የዓለማችን የሙቀት መጠን በከፍተኛ ሁኔታ ጤናን አፌክት ማድረግ፣ የድርቅ መከሰት እንዲሁም የውቅያኖሶች መጨመር ዋና ዋና ኢፌክቶች ሊሆኑ ይችላሉ ማለት ነው። ስለዚህ እንደ አጠቃላይ የአየር ንብረት ለውጥ ከፍተኛ የሆኑ ኮንስኩዌንሶች አምጥቷል ማለት ነው በምድራችን ላይ። ውድ ተማሪዎች እንግዲህ እንደ አጠቃላይ የዛሬው ኮንስኩዌንስ ኦፍ ክላይሜት ቼንጅ ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። አስተያየት መስጠት አይረሳ እላለሁ። ስለ ጊዜያችሁ ክብር ይስጥልኝ። ላይክ፣ ሼር፣ ኮሜንት ማድረጋችሁ አትዘንጉ እላለሁ። የዛሬው ትምህርት በዚሁ አበቃለሁ። በመጨረሻም የዛሬው ትምህርት ፓወርፖይንት ዲስፕሌይ አድርግላችኋለሁ። ባይ። መልካም ጊዜ ይሁንላችሁ።